بسم الله وولد من تسكدو صحد واملك سرات رك جاهير لذاك أبن نواس حنس كذاكي ساعات زمرتو بشر نتو سايك بجتنا في الساعة عدر رسال عملك عشن سمو يتمسكنا يهون يتكبرو أبت عشن ملاك أمرت ناو تكبر عشو أباتوش كهنات وندم مشجاب أناس نمنان نمنان في جاهير سمن دمن ولا تشيو مراتون شرلتون تنيا هل على الأم لك أتشين سمو لزل على ميتا مسكنا يهون انقوانا درسات شو آمين انقوانا برا درسان سبي تكتان أتشين بعد أكبابر مسارت من جولت تايسا عند كانو انقدي بتايسا عند كان ታችን በዘመረችልን የታችን ለዳት የምታሰብበት ቀን ነው ይሄ ወርሃዊ ሲሆን አመታዊ በዓል ደግሞ የቅዱስ ኤልያስ በዓል የሚታሰብበት ቀን ነው ስለዚህ እንደበረከት እንዲሆነን ቅዱስ ኤልያስ አንድ ዜማ በመጀመሪያ ያሰማና ወደ ትምህርት ይገባለሁ
የሚናገሩትን የማይሰሙ እንዲሁም እነሱን እንዲህ ብለው በመናገራቸው የሚያሳድዱ ነበሩ። በቅዱስ ዳዊት አስቀድሞ እንደተነገረ እስመ ቅናተ ቤትከ በልዐኒ የቤት ቅናት በላኝ እንደተባለው ኤልያስ በዛ ዘመን እነ ኤልዛቤል እና አክዓብ አምልኮተ እግዚአብሔርን በመከልከላቸው ወደ ባዕድ አምልኮ በማዘንበላቸው ውስጡ በቅናት ተቃጠለ። በመንፈሳዊ ቅናት እኔ አቀናይኩ ለእግዚአብሔር አምላኬ ለአምላኬ ለእግዚአብሔር ቀናሁ አለ። ቢለምናቸው ቢጠይቃቸው ቢያስተምራቸው ቢያስረዳቸው የማይመለሱ ሲሆኑ ግን ወደ እግዚአብሔር አመለከተና ወደ እግዚአብሔር ጸለየና ሰማይ ዝናም ለጠል ምድር ለመከር እንዳታገኝ አደረገ። እግዚአብሔር ክብር ከመቅናቱ የተነሳ እነዚህ አንተን የበደሉ ሰዎች ከሰማይ በረከትን እንዳያገኙ ብሎ በጸለየ ጊዜ እግዚአብሔር የኤልያስን የልቡን ቅንነት የልቡን መሻት አይቶ ለአምልኮተ እግዚአብሔር መቅናቱን ተመልክቶ 3 አመት ከ6 ወር ዝናም ከለከለ። እግዚአብሔር ኤልያስ ከእግዚአብሔር ጋር በተነጋገረው መሰረት ያንን ካደረገለት በኋላ ግን መቼም ፍጡር እንደ ፈጣሪ ይርሩ አይደለምና ማይራራ ሆነ። አዝንም የማይለው ሆነ። ሌላው በረሃብ እየተመታ እየተንገላታ እሱን ግን ቁራ ምግቡን እያመጣለት ይመገብ ነበር። አልተቋረጠበትም ነበር። ለዚህ መራብን መጠማትን አላወቀውም አልተረዳውም ነበር። በዚህ ምክንያት እግዚአብሔር ፍጡር ጨካኝ መሆኑን አውቆ ለሱ ይመጣለት የነበረው ምግብ አስቀረበት ይላል። ያንን ባስቀረበት ጊዜ ምን አለ? ቋእኑ ይፈይት ወለቋ ለአሞራ አሞራን ይቀባል እንዴ? ምን ነው ዛሬ አሞራው ምግብን ሳይመጣልኝ ቀረ ብሎ በአንድ ቀን የቀረበትን ማድነቅና መጨነቅ ጀመረ። ግን እሱ በጸለየው ጸሎት ወይም ደግሞ ለአምልኮተ እግዚአብሔር ቀንቶም ቢሆን ብዙ ፍጥረታት እየተቸገሩ እየተራቡ እየተጠሙ እንደነበረ አላስተዋለም። ከዚያ ያንን የሚመገበውን ብቻ ሳይሆን ውሃን ፈልቆለት ይጠጣ ስለነበረ ወደ ውሃው ቢሄድም ውሃው ደርቆ አገኘው። ከዛ ከእግዚአብሔር እንደሆነ ይህ ነገር ተረድቶ ወደ እግዚአብሔር ቢያመለክት ይህንን ሊገልጥለት ስለወደደ እግዚአብሔር መጨከኑን ሊያሳውቀው ስለወደደ እግዚአብሔር ወደ ሰራቁታ ሂድ አንዲት መበለት ምግብን ትሰጥሃለች ብሎ ወደዛ ባመለከተው ጊዜ ወደሱ ሲሄድ ወደ ሰራቁታ በሚሄድበት ሰዓት አንዲት መበለት እንጨት እየለቃቀመች አገኛትና እርቦኛል ምግብ ስጭኝ ጠምቶኛል ውሃ አጠጭኝ ብሎ በጠየቃት ጊዜ እሷ ማን እንደሆነ ስለማታውቅ በኤልያስ ጊዜ ዘመን በኤልያስ ዘመን ውሃ ብላ ጠየቀች መለሰችለት። በኤልያስ ዘመን ውሃ ምክንያቱም ኤልያስ ሰማይን እንደረጎመ ሁሉ ያውቅ ስለነበረ ያ ዘመን የችግር ዘመን መሆኑ የተረጋገጠ ስለነበረ በዛ ምክንያት እሷም ይህንን ታሪክ ነገረችው። እግዚአብሔር በዚች መበለት አድሮ ጨካኝነቱን ወይም በፍጥረት ላይ መጨከኑን ነገረው። ያው እግዚአብሔርን ልሻለው በቤትሽ በረከት ይሞላል ያለሽን ስጭኝ ብሎ ወደ ቤት ገብታ እሷም ደግናትና
አይ አንዲት እፍኝ ዱቄት አለችኝ እሷኑ ገብቼ ጋግሬያት በአኔም አንተም ልጅም በልተናት እንሞታለን ብላ ጠክና ያላተ ለባከፈል ወደረሽ ግዜ ያው እግዚአብሔርን እንሻለው በቤትሽ በረከት ተትረፍርፎ ለዘላለም ይኖራል ብሎ ይሄ ተነጋግረው ገብተው ያንን አድርጋ ከተጠጩ በኋላ የሷ ቤት በበረከት ተሞልቷል። ምክንያቱም ነብይ እግዚአብሔር ነውና እግዚአብሔር ነብይ ነውና በረከት ከሱ ጋር ነውና እንዲሁም የእግዚአብሔር ሥራ ይገለጽ ዘንድ ልጇ ድንገት ሞተባት። በሞተባት ሰዓትም ነብይ እግዚአብሔር የኔን ኃጢያቴን በደሌን ተመርከተ አንድ ልጅን ተገልብኝን ብላ በተማጸነችው ጊዜ አይ እንግዲህ ማማን ነብይ እግዚአብሔር ይለኛል ያ ነፍሰ ገዳይ ይባላልው እንጂ ብሎ ልጁን የሞተውን ልጅ አልጋው ላይ አስተኝቶ ደግሞ ደጋግሞ ወድቆ ተነስተው ጸልዮ አድኖታል። ምን ነው ነብይ ነው አንድ ጊዜ በጸልዮ አስነሳውንም ቢሉ ደግሞ ደጋግሞ ወድቆ ተነስቶ መጸለይ ተገቢ እንደሆነ እንደገና ደግሞ በፍጹም ትጋት ሰውን መርዳት ወይም ማዳን እንደሚቻል ወይም በፍጹም ትጋት እግዚአብሔርን ማገልገል እንደሚገባ ለመግለጽ ደግሞ ደጋግሞ ጸልዮ አስነስቶላታል። ከዚያም የበለጠ ነብይነቱን ተረድታለች። ይሄ ከሆነ በኋላ እግዚአብሔር እሱን ወደ አካአብ ሄዶ ዝናም ሊያዘም እንደሚገባው ከነገረው በኋላ ወደ አካአብ ሄዶ አብዩድን ላከበት ይላል። አብዩድን ሲልከው አካአብን ሂድና ጥራው ዝናም አዘነማለው ብሏል ኤልያስ በለው ብሎ በነገረው ጊዜ አይ አንተ እንደ ልማድህ መልአክ እግዚአብሔር ነጥቆ ወደ ፈለከው ወጣል እኔን ግን መሸሻ መሄጃ የሌለኝን ንጉስ ይግደለኝ ብለህ ነውና ለዛውስ እኮ አንተ ሁለቴም ባታውቅልኝ ነው እንጂ ነቢያትን ባስፈጀ ጊዜ የመቶውን ነቢያት 50ውን ባንዱ አሻ 50ውን ባንዱ አሻ አድርጌ ቀለባቸውን እየሰጠው አትርፍ ያለው ይህንን ሁለታ ባደረኩኝ አንተ ንጉስ እንዲገለኝ እንዴት አድርጋለህ ብሎ ባለው ጊዜ ያው እግዚአብሔርን የሚያልሄድም ጥራው ብሎ ባስጠራው ጊዜ አካል መጣ። በመጣ ጊዜ ነው አካአብ ኤልያስን ባገኘው ጊዜ አንተኑ ዘትገፈት ኦሙ ለእስራኤል እስራኤልን እንዲምትገለባብጣቸው እንደ አሳ መቁሎ የምታደርጋቸው አንተ ነህን አለው። ምን ነው በዚህ በትርጓሜ ወዳሴ ማርያም ላይ ምን ነው የምትገለባብጣቸው አለ ቢሉ አለ በየበረሃብ ዘመን ቀይ የነበረው ይጠቁራል ወፍራም የነበረው ይከሳል መልኩ ይለወጣልና መልካቸውን የምትለዋውጣቸው እንዲህ መከራ የምታጠናባቸው አንተ ነህን ሲለው ነው ብለው ተርጉመውታል። እና እሱ ግን ምን አለ አኮ አነ ዘገፈት ኦሙ አላ አንተ ወቤት አወከ እኔ አይደለሁም እንደዚህ የምገለባብጣቸው እንደዚህ የማስቸግራቸው የማስጨንቃቸው አንተና የአባቴ ቤት ጣዖት አምልካችሁ ነው እንጂ አለው። ይህንንም እየተነጋገሩ እያለ ትንሽ ደመና ውሃ ጠቅሳ ወደ ሰማይ ስትወጣ ባየ ጊዜ አሁን እኔ ኖሮ የመጣ ዝናም ከባድ ነውና አንተና ሰራዊትህ ወደ ቤት ግቡ ብሎ ከሰማይ ያችን የመጣችውን ደመና ባየ ጊዜ አካአብን ወደ ቤቱ መልሶ በሶስት አመት ከስድስት ወር የነበረ ያልነበረውን ዝናም ጸልዮ እንደገና ጸልዮ እንዲዘንም አድርጓል። ይህንን ያደረገው ለአምልኮተ እግዚአብሔር ከመቅናት የተነሳ አዖታቱን ለማጥፋት ወይም ደግሞ ካህናተ ጣዖቱን ለማስወገድ ብሎ ይህም የመጣላቸው ካህናተ ጣዖቱን አጥፍቶ ካስወገደ በኋላ ነው ዝናብ የዘነበው። መስዋዕት ሰውተው የካህናተ ጣዖቱን መስዋዕታቸው ባይቀበላቸው በዛው በአቀረቡበት መስዋዕት ባደረጉበት ቦታ ላይ ተፈሽተው ካለቁ በኋላ ኤልያስ የነሱ መስዋዕት አስወግዶ የራሱን መስዋዕት አቅርቦ በጸለየ ጊዜ ያንን የሱን መስዋዕት መጥቶ እሳት ስለበላለት ከዛ በኋላ መስዋዕቱን ስለተቀበለለት
አይናተ ጠዋቱን ካስፈጀ በኋላ እና አካልን ከገሰጸ ካስተማረ በኋላ እንደገና ጸልዮ ዝናብ እንዲዘንብ አድርጓል። ቅዱስ ያሬድ እንዲህ ይላል በጾም ወበጸሎት አቀመ ኢያሱ ጸሐየ ወኤልያስ ለጎመ ሰማይ። በጾምና በጸሎት በትጋት በአምልኮተ እግዚአብሔር ለአምልኮተ እግዚአብሔር በመቅናት ኢያሱ ጸሐይን አቆመ፣ ኤልያስ ደግሞ ሰማይን ለጎመ። ቅዱሳን አባቶቻችን ባላቸው የጸሎት ኃይል ባላቸው የጾም ጸጋ ይህንን ታላላቅ ኃይልና ተአምራት አድርገዋል። በሌላው ላይም ወአብጠለ ህጎ ጾሙ ለኤልያስ ሰማይ መዘጎ የሚል አለ። አንደኛ ሰማይ መለጎሙን፣ ሁለተኛ ደግሞ ያ ጾሙ ጸሎቱ ለአምልኮተ እግዚአብሔር መቅናቱ ወደ ሰማይ እንዳሳረገው ቅዱስ ያሬድ ደጋግሞ ተናግሮለታል። እና ቅዱስ ኤልያስ ይህንን አድርጎ ያንን የተቸገረውን ህዝብ በጸሎቱ በጾሙ እንደገና ፈውሶ አምልኮተ እግዚአብሔርን አስፋፍቶ በመጨረሻው ጊዜ ደግሞ ደቀ መዝሙሩን ኤልሳዕን አስከትሎ ወደሚያርግበት ጊዜ ወደ ማረግ ከመሄዱ በፊት መልአኩ ተገልጦ ሶስት ጊዜ ያክል ብላ እስመ ርኡቅ ፍኖትከ፣ መንገድህ ሩቅ ነውና ብላ ብሎ ነግሮት ያንን ከተመገበ በኋላ ለአርባ መዓልትና ለአርባ ሌሊት ሳይመገብ ተጉዞ ባሕረ ዮርዳኖስን ከፍሎ የተሻገረበትን ቅድም ያዜምኩት ዜማ አሁን እዚህ ላይ ተረጉመዋለሁኝ። ነሳ ኤልያስ አሜርቶ ወጠመ ወዘበጠባት ማየ ዮርዳኖስ። ጉዞውን ከተጓዘ በኋላ ዮርዳኖስ ባህር ላይ ደረሱ። ዮርዳኖስ ባህር ደግሞ ዝም ብሎ የሚታለፍ አይደለም። ስለዚህ ኤልያስ ምን ላድርግ ብሎ ባሰበ ጊዜ አጥፉ ወይም መጎናጸፊያው ባህር ዮርዳኖስን የምትከፍልለት እንደሆነ ከእግዚአብሔር በተረዳው ያንን ባሕረ ዮርዳኖስን በአጥፉ በመጎናጸፊያው ቢመታው ወዲያና ወዲህ ተከፍሎ ቆሟል። ልክ ለሙሴ ባሕረ ኤርትራ እንደተከፈለችው ማለት ነው። በበትሩ እንደከፈለ እሱ ደግሞ በመጠምጠሚያው ወይም በመጎናጸፊያው ማየ ዮርዳኖስን በመታው ጊዜ ቆመ ማይ ለፌ ወእምነፌ፣ ውሃው ወደ ጎንና ወደ ጎን እንደ ግድግዳ ሆነ ቆመ ይላል። ወአደው ክልኤሆሙ ህቡረ፣ ውሃው እንደ ግድግዳ ከቆመላቸው በኋላ ሁለቱ አንድነት ተሻገሩ ይላል። ማናቸው ሁለቱ? ኤልያስና ደቀ መዝሙሩ ኤልሳ። መጣ አፍራሰ እሳት ሰረገላ እሳት ቆመ ማእከሎሙ፣ የእሳት ፈረስ መጣ፣ የእሳት ሰረገላ በመካከላቸው ቆመ። ወአስራ አቆሙ፣ እነሱንም ሁለቱን ከሁለት ለያቸው። ያ ሰረገላ እሳት አራራቃቸው። በተራራቁ ጊዜ ወአርገ ኤልያስ ተመዝ ውስተ ሰማይ፣ እንደዚህ ሆኖ ኤልያስ ወደ ሰማይ አረገ። ወደ ሰማይ በዚህ በሰረገላ እሳት በሚያደርግበት ጊዜ እንግዲህ የእሳት ነገር ኤልያስ ጸጋው ነው። መጀመሪያም ሲወለድም በእሳት ሰፋድል ተጠቅሎ ነው የተገኘው። ይሄ ደግሞ ምን አይነት ፍጥረት ነው? በእሳት እሳት ሁሉን ነገር የሚያቃጥል የሚበላ ነው እንጂ እንዴት በእሳት ተጠቅሎ ሊወለድ ቻለ ብለው በዛ ዘመን የነበሩ ካህናቱ ነቢያቱ ሁሉ አድንቀዋል። ይሄማ ወይም እስራኤልን በእሳት እየገረፈ የሚገዛቸው ሊሆን ይችላል፣ ወይም ደግሞ በኃጢአታቸው ብዛት በእሳት የሚያጠፋቸው ሊሆን ይችላል፣ ወይም ደግሞ በብርሃን ተከቦ የሚኖር የተለየ ጸጋ የተሰጠው ሊሆን ይችላል ተብሎ የተነገረለት ኤልያስ በመጨረሻውም በእሳት ሰረገላ ነው ያረገው።
وأرجع إلياس كما زوست سماي إلياس من جهود ودا سماي الرجع وريو إلسا سرها لو تويبي إلسا إن يهندن ودا سماي مارغم باي جزي ودا أبا سو ودا إلياس شوه أبا وأبا أبا دي هوي هايلوم وطن أم الإسرائيل يسرائيل هايلات شو تن آت شو برتات آت شو ودي يتهد على إسرائيل نو ودي يتتا إنيان ودي يتتا إني اندكا مزمورهن ودي يتتا لما انتتا انتهد على بلو ودا أباتو بتماتنا جزي أباتو إلياس دقمو تسفا انداي قرد ويم هايل الناس برتات اندي هونو كان براتن اندي عذر قبت يوردانوسن يكفل بسن آتفون قماشون كفلو لا إلياس ستاو إلياس ممرون يمي إلسا ممرون يمنوت دكا مزمور نبرا كممرو يمي إلي لممرو يمي التازد ممرون مسلو يمي نور دكا مزمور سننبرا بمترشام يهنن بركة لماغنية شروعات إلياس عند موت بياس نتا فأباتو بركة يتنتا كما نرو باقينيو بركة يتنتا إلسا رقمو ولس موت ناس نستا مكنياتون إطف دربوانا أباتي من لادر قلس كيرو أباتي يعانتا بركة سوست إطفونا عند التادربين اللي اللي ويم عانتا فقعدي هون اللي بعلو جزي ياتشو بركة اتفونا اتف دربونا اتلاد درشبت عباتو ممرو كسرعو يبلتا اجيك عالقو سرطوال ايلتا انجدي عباتو يتمارون يزورة ياتمارة عباتو ياغن يوم بركة رقمو بعاتفو دبوين دبوين يفوسا موز ياتنسا عباتو يبلتا እጅግ ብዙ ስራ ሰርቶበታል ኤልሳ ማለት ነው። ኤልያስ እንግዲህ ምን ማረው ምንድን ነው? አስመቀናተ ቤት ከበል አንኒ የቤት ቀናት በልታኛለችና ብሎ ሰማይን እስከ መለጎም ድረስ የደረሰው በዘመኑ የነበረው የጣዖት አምልኮ ከእግዚአብሔር ህዝቡ በመራቁ እግዚአብሔርን በማሳዘኑ አምላኩ ቀንቶ ያደረገው ነው። ኤልያስ የአባቶቻችን የመናንያን ወይም በድንግልና በንጽህና የሚኖሩ አባቶች ምሳሌ ነው። በዚህ ዘመንም በድንግልና እንኖራለን በንጽህና እንኖራለን የኤልያስን ድንግልና ገንዘብ አድርገናል የሚሉ ሁሉ በዘመናችን እንደ ናካብ እንደ ኤልዛቤል ያሉ አምልኮተ እግዚአብሔርን የሚያጠፉ አምልኮተ ጣዖትን የሚያስፋፉ ሰዎች በስተው ባዩ ጊዜ እንደ ኤልያስ በድንግልና የሚኖሩ ወይም ኤልያስን ትራ የሚሰሩ ካህናቱ ሊቃውንቱ ይገስጹ ሊያስተምሩ ይገባል ማለት ነው። ምንም ዛሬ እንደ ኤልያስ ዘመን ሰማይን መለጎም የሚቻለው በግልጽ ባይታይም የነ ኤልያስ ጸጋና በረከት ያደረበት አባት እንደማይጠፋ የታመነ ነው። ስለዚህ ኤልያስን ስራ መስራት ተገቢ ነው። እንዲህ አይነት አምልኮተ እግዚአብሔር የወጣ ስራ በሚሰራበት ጊዜ እንዲህ አይነቱን ስራ መስራት ተገቢ ነው። መቼም እንደምታውቁት በዘመናችን አባቶች በብዛት ይገኛሉ። በዛን ጊዜስ አልፎ እግዚአብሔር በወደደ የሚያስነሳቸው ነቢያት በጣም ብዙ ሳይሆኑ ጥቂቶች ነው የነበሩ። ነገር ግን ጥቂቶች ሆነው እጅግ ትልቅ ስራ የሰሩ መኳንንቱን መሳፍንቱን የማይፈሩ የእግዚአብሔርን ስራ ብቻ የሚሰሩ ስለነበሩ በእነሱ ላይ ኃይሉን አሳድሮ እግዚአብሔር ብዙዎችን ያሳምን ነበር። አሁን ብዙ ሆነን ጥቂቶችን ማሳመን ያቃተን ያለ ነው። ስነ ምግባር ከምድሪቱ ላይ እየጠፋ ነው። መተሳሰብ መፈቃቀር መዋደድ እየጠፋ ነው።
ወንድማማችነት እየጠፋ ነው ይሄ እንደ ኤልያስ ያለ ቀኔ አቀናይኩ የሚል አባት በመጥፋቱ ነው ሌላውን ተውት ሀገራችን ሀገረ እግዚአብሔር እንደሆነች ምንም ጥርጥር የለውም ሀገረ እግዚአብሔር በተሰኘችው በሀገራችን አሁን ባይዳ ምልኮ ተስፋፍቶባታል አለ መስማማት አለ መግባባት ተስፋፍቶባታል እንደ ኤልያስ እውነቱን ሐቁን የሚናገር የሚያስተምር የሚገስጽ አባት በመጥፋቱ ነው ስለዚህ አባቶች የኤልያስን ስራ ልንሰራ ይገባናል ልጆች ደግሞ ምንገሰጽ ምንማር ምንቀበል ነው ይገባናል ያ ሲሆን ምድር ትባረካለች ምድራችን የበረከት ትሆናለች ነገር ግን ሁላችንም እንዲሁ እግዚአብሔርን የሚያሳድን ስራ በተሰራ ጊዜ ዝም ብለን የምናይ ከሆነ ለሁላችንም አይበጅም ለአባቶችም አይበጅም ለልጆችም አይበጅም ምድሪቱን በረከትን አታገኝም ምድር እንደዚሁ በመቅሰፍት የምትመጣው አለመግባባት የሚስፋፋባት እንደ ኤልያስ ለቤቱ የሚቀና ቤቱን የሚያጸዳ ሰው ሲጠፋ ነውና እንደ አባታችን እንደ ቅዱስ ኤልያስ የሚመክር የሚያስተምር የሚገስጽ ለቤቱ የሚቀና አባት እግዚአብሔር አምላካችን ያድለን እስመ በጾም ኤልያስ ሰማያተ አርገ ወዳንኤል ማፈአና በስድህነ ይላል ቅዱስ ያሬድ በጾም ኤልያስ ወደ ሰማያት አርጓል ዳንኤልም ከአናብስት አፍ ድኗል ይላል ስለዚህ ዘመናችን አሁን ያለነው ያዝነው ወር ጾም የምንጾምበት ጾመ ነቢያት ተብሎ የሚታወቀውን የምንጾምበት ነው እነ ኤልያስ በረከት ያገኙበት ኃይል ያገኙበት ሰማይን እስከ መለኮት ድረስ የደረሱበት በጾም በጸሎት ነው እኛም በዘመናችን እየዘነበ ያለውን መቅሰፍት ለማቆም እየታየ ያለውን አለመግባባት ለማቆም እግዚአብሔር የሚወደው ጾም እግዚአብሔር የሚቀበለው ጾም ልንጾም ይገባናል ልንጸልይ ይገባናል ይህንን አድርገን ለምድራችን በረከት እንድናስገኝ የአባቶቻችን ኃይል እንጸጋ እንደ ቅዱሳን አባቶቻችን እንደ ቅዱስ ኤልያስ እንዲሆንልን የአምላካችን ፈቃዱ ይሆንልን ወስብሐት ለእግዚአብሔር አሜን።